ታላቅ የሚባል መንገድ የለም ነገር ግን ሰው መንገዱን ታላቅ ያደርጋል ኮንፊሽስ ነው ኮንፊሽስ በእውቀት ላይ የተመሠረተ አስተሳሰብ አቅራቦቱ ለሶቅራጠስ ለአሪስቶትልና ለጎተ ነው የሚሉ በርካቶች ነበሩም ታላቅ ሰው ማን ነው ቢሉት ታላቅን ነገር የሚያስብ የሚለው ኮንፊሽስ በዘመኑ ታላቅ ባለስልጣን ለመሆን ቢበቃም ለእሱ በስልጣኑ ቦታ የሚያበረክተው ይልቅ የእውቀት አስተማሪ ቢሆን ትውልዱን ይበልጥ እንደሚጠቅም እምነቱ ሆነ እናም ሦስት ሺህ ተማሪዎችን አስከትሎ ወደ ፍልስፍና ጎራ ተጓዘ በስልጣን ዘመኑ በዙሪያው የነበሩ ጠላቶቹም ረፍትን አገኘን በማለት ኡፍ ሆይ ብለው ተነፈሱ የእኛ እረፍት ደግሞ ኮንፊሽየስ ከተማሪዎቹ ጋር ያሳለፈውን የእውቀት ገበታ መቃኘት ቢሆንስ ምን ተላላችሁ ቻናላችንን ሰብስክራይብ ላይ ኮመንት ሼር ያድርጉ እናመሰግናለን እንቀጥላለን አንድ ወቅት ተማሪው ይህን ጠየቀው ደና ሆኖ ስለማይሰርቅ ሀብታም ሆኖ ደግ ስለማይሰራ ሰው ምን ታስባለህ አለው ኮንፊሽየስ እንዲህ በማለም መለሰ ሁለቱም መልካም ናቸው ነገር ግን ከሁለቱ ደግሞ ድሃ ሆኖ ደስተኛ ይበልጣል በማለት መለሰለት ኮንፊሽስ ተማሪዎቹን ሲመክር ለማንም ቢሆን መታዘዝን ወቁ አላቸው አንድ ተማሪ ምክሩ አልገባ እናም ምን ማለትህ ነው መምህር በማለት ጠየቀው ኮንፊሽስም አባትህ በይወሳለ ታዘዘው ሲሞትም ታዘዘው ከዚያም በኋላ በየዓመቱ መታሰቢያውን አድርግ አለው ለአባቴና ለእናቴ የማደርገውን ለሚያገለግሉኝ ለፈረሴና ለውሻዬ ካል አደረግኩ ያስተማርከኝ ሩሩነት የተሟላ አያደርገው አለው አዲሱን ዕውቀት ታገኝ ዘንድ የድሮውን መርምር አለው ከዚያን ቀን ጀምሮ ያ ተማሪ ከኮንፊሽየስ ተለየ ኮንፊሽየስ በሕይወት ዘመኑ ሁሉ ሰብአይነትን ፈጽሞ የወደደ ይህ ሰብአይነትንም የጠላ አንድም ሰው አላየሁም ሰብአዊነትን የወደደ ሰው ቢኖር ከዚያ በላይ ሕይወቱ ለሕይወቱ ዋጋ የሚሰጠው ነገር አይኖርም ነበርም ይህ ሰብአይነትንም የጠላ ቢኖር ክፋት አጠገቡ ሲደርስ ባልታየ ነበር ቢያንስ ለአንድ ቀን ራሱን ለዚህ አሳልፎ የሰጠ ሰው ይገኝ ይሆንን በማለት ጠይቋል ሰው የሚሠራው ለራሱ ጥቅምና ትርፍ ብቻ ከሆነ ያ ሰው ብዙ ጠላቶች ያተርፋል በማለት ኮንፊሽስ ለተማሪዎቹ ተናገረና ይኸው ጥያቄ ሰነዘረላቸው ከእናንተ በሕይወቱ ታላቅ ምኞት ያለው ዛሬ ምኞቱን ይንገረኝ አለ የመጀመሪያው ተማሪ እኔ ፈረስና ሰረገላ እንዲሁም ባለሐር ካፖርት እመኛለሁ አለው ሌላው ተማሪ ደግሞ ቀጠላ ላደረገና ለተቸገረ ሰው መርዳትና ስለዚያም ድርጊት ፈጽሞ አለማውራት ምኞቴ ነው አለ ሦስተኛው ተማሪ ተነሳና ወይ! የእኔ ታላቅ ምኞት የአንተን ምኞት ማወቅ ነው አለው ኮንፊሽየስም አላቸው የጥንቱን የሚቀበል ሰው አዲሱን በሚገባ ያውቃል የእኔን ታላቅ ምኞት ስሙ ያረጁትን መደገፍ ለጓደኛ ታማኝ መሆን እንዲሁም ወጣቶችን ማርነቅና መውደድ ነው አለ ይህን ጊዜ አንዱ ተማሪው ተነሳና እኔ ግን ጓደኛዬን አሳዝኛለሁ አለው ኮንፊሽየስ በተማሪው አስተያየት ተደነቀና እንዲህ አለ ሰው ሲወለድ በጽድቅ ጋር ነው ከጽድቅ ጋር ነው ይህን ጽድቅ ጥሎ ግን በሕይወት መኖር የቻለ እሱ እድለኛ ነው ተማሪው መልሶ ጠየቀው የምትነግረኝ ጥበብ ነውነ ኮንፊሽስም ስለ ጥበብ ማወቅ ተወዳለ ለሰው የሚጠቅም ተግባር ላይ ራስህን አበርታ እንዲሁም መንፈሳዊ ሥልጣናትን አክብር ነገር ግን በሩቁ ያዛቸው ያን ጊዜ ጠቢብ ትባላለ አለ ኮንፊሽስ አንድ ቀን ያልተማሩና አረመኔዎች ወደሚባሉት ከምስራቁ ክፍል ከሚገኙት ዘጠኝ ጎሳዎች ጋር ሄዶ ለመኖር መወሰኑ ለተማሪዎቹ ይነግራቸዋል በዚህ ጊዜ አንዱ ተማሪ እንዳንተ አይነት ታላቅ ሰው እንዴት አረመኔ መካከል ይኖራል በማለት ጠየቀው ኮንፊሽስም በአረመኔ መካከል ታላቅ ሰው መኖር ከቻለ እነሱስ እንዴት አረመኔ ይባላሉ በማለት መለሰለት ሌላው ተማሪ ደግሞ ስለ መንፈሳዊ አገልግሎት ጠየቀው ኮንፊሽስም የሰውን ልጅ ማገልገል ስትችል እንዴት መንፈሳዊውን አለም ማገልገል ትችላለ የሰውን ልጅ ማገልገል ስትችል ወይም ሳትችል እንዴት መንፈሳዊውን ዓለም ማገልገል ትችላለ አሁን ስላለ ሕይወት ጠንቅቀ ሳታውቅ ስለ ሞት ለማውቃት ሸኩላለሁ አንድ ቀን ታላቅ ስለ ተማሪዎች ምክር በመስጠት ላይ ሳለ አንዱ ተማሪ አቋረጠውና ታላቅ ለመሆን እፈልጋለውና መንገዱን አሳየኝ እባከ አለው ኮንፊሽስም ሲመልስ ታላቅ የሚባል መንገድ የለም ነገር ግን ሰው መንገዱን ታላቅ ያደርጋል አለው እንዲሁ በሌላ ቀን ተማሪው ሰይጣን በጣም እየፈተነኝ ነው አለው ሰይጣን አንተን ከሚፈትነው በላይ ግን አንተ ሰይጣንን ስትፈትነው ይታየኛል እንደሚገባኝ ሰይጣን ከእኔ በጣም የራቀ ነው ምክንያቱም ስለ እሱ የማስብበት ጊዜ የለኝምና ነው አንተ ደግሞ ጊዜን ስለ እሱ በማሰብ ታሳልፋለህ ስለዚህ ሰይጣን ባይኖር እንኳ ሐሳብህ ራሱ ሰይጣን ሆኖ ይፈተንሃል አለው ወደ ተማሪዎቹን በመዞር እንዲህ አላቸው መልካሙን መንገድ ማወቅ አንድ ነገር ነው በዚያ ላይ መሄድ መቻል ግን ሌላ ጉዳይ ነው አላቸው ሌላው ተማሪ ተነሳ ስለ ሰብአይነት ንገረኝ አለው ኮንፊሽስም ሰውን ማፍቀር ነው ሰብአዊነት ሲል መለሰለት ሌላው ተማሪ በበኩሉ ስለ እውቀት ደግሞ ንገረኝ አለው ኮንፊሽስም እውቀት ማለት ሰውን ማወቅ ነው አለው ኮንፊሽስ ለተማሪዎቹ ስለ አገር ገዢዎች በነገራቸው ውስጥ እንዲህ የሚልን አገኘውበት የአገር ገዢ ራሱን ማነጽ ካልቻለ ቢናገርም አይሰማም ነገር ግን ራሱን ማነጽ የቻለ ገዢ ሳይናገር ይሰማል የአንድ መንግስት መልካምነቱ የሚታወቀው አጠገቡ የሚገኘው ሕዝብ ሲወደውና በሩቅ አገር ያሉት ደግሞ ወደ አገራቸው ለመምጣት ሲናፍቁ ነው ኮንፊሽስ ታሞ አልጋ ላይ በተኛበት አንድ ቀን ሁለት ተማሪዎች መጥተው ሲጸልዩለት ሊጸልዩለት እንደተዘጋጁ ነገሩት ኮንፊሽስም ጸሎት ምንድን ነው በማለት ጠየቃቸው ከመንፈሳዊ ኃይላት ጋር በጸሎታችን እናገናኝ ትፈወሳለህም አሉት እሱም በመገረም እየተመለከተ እኔስ እስከ ዛሬ አስተማርኳችሁ ከዚህ በምን ይለያል በማለት መለሰላቸው ኮንፊሽስ በሰባ ሶስት ዓመቱ በዚያው አልጋው ላይ ሞተ ጥበብ ከጲላጦስ ከሚለው የኃይለ ጎርጊስ ማሞ መጽሐፍ ላይ ነበር የወሰር ነው ምርጥ መጽሐፍ ነው